ሰላም ሰላም ቢኒያም ነኝ የቢኒ 27 የዩቲዩብ ቻናላችን ነው ዛሬ ይላችሁ የመጣሁት እንዴት አርገን የፌስቡክ ፔጅ መክፈት እንችላለን የሚለው ሲሆን እንዲሁም ደግሞ የከፈትነው የፌስቡክ ፔጅ ደግሞ ከዩቲዩብ ቻናላችን ጋር እንዴት ማገናኘት እንችላለን የሚለው ዛሬ ይላችሁ መጥቻለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን እንዲሁም ደግሞ ቪዲዮውን ከወደዳችሁት ላይክ እና ሼር በማድረግ እንዲሁም ደግሞ ጥያቄም ሆነ አስተያየት ካላችሁ ከስር በኮሜንት ቦታ ላይ በመጻፍ ጥያቄም ሆነ አስተያየት እያየሁ መልስ ይሆናል ከቪዲዮ ጋር መልካም ቆይታ ወደ የቻናላችን ቤተሰቦች ቀደም በመግቢያ ላይ እንደነገርኳችሁ ዛሬ ይላችሁ የመጣሁት እንዴት አርገን የፌስቡክ ፔጅ መክፈት እንችላለን እና ደግሞ ከዩቲዩብ ቻናል ካለን ከዩቲዩብ ቻናላችን ጋር እንዴት ማገናኘት እንችላለን የሚለውን ሙሉን የማሳያችሁ ይሆናል እንግዲህ ይሄ ኦፊሻል የኔ የፌስቡክ ፔጅ ነው እንዲሁም ደግሞ ቢኒ 27 ኦፊሻል የፌስቡክ ፔጅ አለን እሱን ላይክ እና ፎሎ በማድረግ ቤተሰብ ሁኑ እያልን ወደ ዛሬ ትምህርታችን ስንሸጋገር እንግዲህ ከዚህ ጋር የባንዲራ ምልክት አለች ፔጅ የሚል እሷ ላይ እንገባለን ስለዚህ እሷ ላይ እንገባና እንግዲህ እንደምትመለከቱት ይሄ የኔ ፔጆች ናቸው እኔ ከፈትኳቸው ፔጆች ናቸው እዚህ በስተቀኝ በኩል ክሬት ኒው ፔጅ የሚል አለ እሱን አንዴ በመንካት ፔጅ ክሬት እናደርጋለን ማለት ነው ስለዚህ እንደምትመለከቱት እንደዚህ አይነት ፔጅ ያመጣላችኋል እንደምትመለከቱት ስለዚህ እዚህ ጋር የፔጃችሁን ስም እናንተ ለመክፈት ያሰባችሁትን ፔጅ ስም እዚህ ጋር ታስገባላችሁ እንግዲህ አሁን ለምሳሌ ስለሆነ እኛ ዝም ብለን የሆነ ፔጅ እንበለው እንግዲህ ቢኒ እንበለው ዝም ብለን እናንተ መክፈት የምትፈልጉትን የራሳችሁን ታስገባላችሁ ማለት ነው እዚህ ጋር ደግሞ የፔጃችሁን ካታጎሪ ታስገባላችሁ በምን ካታጎሪ ስር እንደሚገኝ ፔጃችሁን እዚህ ጋር ማስገባት አለባችሁ ለምሳሌ አሁን ብሎክ ከሆነ ብሎክ ትሉታላችሁ እንደዚህ ቴክኖሎጂ ነክ ከሆነ ሳይንስ እና ቴክኖሎጂ አለ እንግዲህ እንደምትመለከቱት ይሄን ሁሉ ያመጣላችኋል ማለት ነው እዚህ ጋር ራሳችሁ እናንተ የፔጃችሁን ካታጎሪ እናንተ በምትመርጡት ነገር ማስገባት ትችላላችሁ እንግዲህ እንደምትመለከቱት እዚህ ጋር ደግሞ ከስር ዲስክሪፕሽን የሚል አለ ዲስክሪፕሽን በማስገባት የፔጃችሁን የፌስቡክ ፔጃችሁ መሆን ያለበትን ዲስክሪፕሽን እዚህ ጋር ነው እንግዲህ ተመልካቾቼ እንደምትመለከቱት የምታስገቡ ከዛ እዚህ ጋር ካስገባችሁ በኋላ ዝም ብላችሁ አሁን እኔ ዝም ብዬ አሁን አዲስ ስለሆነ እንደዚህ ካስገባችሁ በኋላ ክሬት ፔጅ የሚል አለ እሱን አንዴ በመንካት ፔጅ ክሬት ታረጋላችሁ ማለት ነው እንግዲህ እንደምትመለከቱት ክሬት ፔጅ ብለናል ስለዚህ አሁን ፔጁን ክሬት ያረግልኛል ማለት ነው እንግዲህ እንደምትመለከቱት ስለዚህ ይሄንን ይመስላል እንግዲህ ፔጁ ክሬት ያረጋልኝ እዚህ ጋር ፎቶ ማስገባት ከፈለግን እዚህ ጋር እንግዲህ ኤዲት ፕሮፋይል ፒክቸር የሚል አለ እሱን አንዴ በመንካት እንግዲህ እዚህ ጋር አፕሎድ የሚል አለ እሱን እናንተ ከፋይላችሁ ላይ አፕሎድ እንዲያረግላችሁ አፕሎድ የምትለዋን አፕሎድ ፎቶ የምትለዋን አንዴ በመንካት ከፋይላችሁ ላይ ፎቶአችሁን አፕሎድ ያረግላችኋል ማለት ነው እናንተ ስለዚህ እናንተ የፈለጋችሁትን ፎቶ ለዮናል መጥሉትን በመምረጥ ስለዚህ አፕሎድ ማድረግ ትችላላችሁ አሁን ለምሳሌ ስለሆነ ይሄንን እኔ አፕሎድ አድርጌዋለሁ ተመልካቾቼ እንደምትመለከቱት ቀደም የከፈትኩት ፔጅ ላይ ስለዚህ እንደምታዩት እንደዚህ ያመጣልኛል ስለዚህ እዚህ ጋር ሴቭ እንትላለች እሷን በመንካት ሴቭ ታረጋታላችሁ ማለት ነው ስለዚህ እንደዚህ አርግታችሁ የፌስቡክ ፔጃችሁን ፎቶ አፕሎድ ማድረግ ትችላላችሁ ማለት ነው ስለዚህ እዚህ ጋር ደግሞ የፌስቡክ ከቨራችሁን አፕሎድ እንብታረጉበት አንድ ቦታ ነው ስለዚህ ከፋይላችሁ ላይ አፕሎድ ለማድረግ እዚህ ጋር አፕሎድ ፎቶ ይላል ስለዚህ እሱን በመንካት እናንተ ከፋይላችሁ ላይ አፕሎድ ማድረግ ትችላላችሁ ማለት ነው
እንደዚህ ካባራ ፎቶአችሁን እንደዚህ አፕሎድ ታረጋላችሁ ማለት ነው። እንደምትመለከቱት አፕሎድ ያረጋልኝ ነው። ስለዚህ አፕሎድ አርጎስ ተሚጨርስ እና ያለ ማለት ነው። ስለዚህ ተመልካቾቼ እንደዚህ አፕሎድ አርግቶልኛል። ከዛ ከላይ እዚህ ጋር ካልፈለጋችሁ ካንስል ማለት ትችላላችሁ። ከፈለጋችሁ ደግሞ ሴቭ ቼንጅስ ሚላለ እሱን በመንካስ ሴቭ ታረጋግታላችሁ ማለት ነው። እንግዲህ እንደምትመለከቱት ሴቭ ያረግልኛል ማለት ነው። ይሄንን ካቨር ፎቶ ማለት ነው የ ስለዚህ ተመልካቾቼ ፔጃችንን ክሬት አድርገን ከጨረስን በኋላ እንግዲህ ስለ ፔጃችንን ኢንቫይት ማድረግ አለብን። እንዲሁም ደግሞ ባጭሩ እኛ የምንገኝበትን የፔጃችንን እዚህ ጋር እንደምትመለከቱት ክሬት ዩዘር ኔም የሚላለ እሱን በመንካት የናንተን ባጭሩ የምትገኙበትን የፌስቡካችሁን ፔጅ ዩዘር ኔም እዚህ ጋር ማስገባት ይኖርባችኋል። እንዲሁም ደግሞ እዚህ ጋር ኢንቫይት ጓደኞቻችሁን ኢንቫይት ማድረግ ትችላላችሁ ፔጃችሁን ፎሎ እና ላይክ እንዲያረጋችሁ። እንዲሁም ደግሞ ከስር እንደምትመለከቱት ኤዲት ፔጅ ኢንፎ ሚላለ እዚህ ጋር ደግሞ በመግባት አንዳንድ ነገሮችን ኤዲት ማድረግ ትችላላችሁ። የቀደመ እንዳልኳችሁ ዩዘር ኔማችሁንም እዚህ ጋር በዚህኛው ኦፕሽንም ኤዲት ማድረግ ትችላላችሁ። እንዲሁም የፔጃችሁን ካታጎሪን ጨምሮ ስለ ፔጃችሁ ዲስክሪፕሽንም ጨምር ኤዲት ማድረግ ትችላላችሁ። እንዲሁም ደግሞ ኮንታክታችሁንም እዚህ ጋር መጨመር ትችላላችሁ የምትገኙበትን የስልክ ቁጥር። እንዲሁም ደግሞ ስልክ ቁጥራችሁን በማስገባት ከዋትስአፕ ባጁ ጋር ማገናኘት ትችላላችሁ እንግዲህ የፔጃችሁ ማለት ነው። እዚህ ጋር ኢሜላችሁንና ዌብሳይታችሁን እዚህ ጋር ማስገባት ትችላላችሁ ማለት ነው። እንደምትመለከቱት እንዲሁም እዚህ ጋር ዌብሳይት በሚለው ስር የዩቲዩብ ቻናላችሁንም ስም ማስገባት ትችላላችሁ ማለት ነው። የምትገኙበትን አድራሻ እዚህ ጋር ማስገባት ትችላላችሁ ማለት ነው። እንግዲህ እዚህ ጋር ደግሞ ሎኬሽን የሚል አለ። እንግዲህ የምትገኙበትን ሎኬሽን እናንተ እንግዲህ መምላት ትችላላችሁ ማለት ነው። እዚህ ጋር ደግሞ ሃውርስ የሚል አለ። ስለ ቻናላችሁ የሚሰራበትን ሰዓት ኢንፎርሜሽን እንዳለ የምትሞሉት እዚህኛው ኦፕሽን ላይ ነው ማለት ነው። ስለዚህ ቀጣይ ሞር የሚል አለ። እሱ ውስጥ ደግሞ በመግባት ቻናላችሁ ስለሚሰጠው ፕሮዳክትም ሆነ እንዲሁም ደግሞ አዲሽናል ኢንፎርሜሽንም ካላችሁ እዚህ ጋር መምላት ትችላላችሁ ማለት ነው። ስለዚህ ይሄንን ይመስላል እንዴት የፔጃችንን ሴቲንጎች ማስተካከል አለብን የሚለውን እንግዲህ ሌላ ቪዲዮ ሰርቼ ማሳያችሁ ይሆናል። በቀጣይ ደግሞ እንዴት ከዩቲዩብ ቻናላችን ጋር ማገናኘት እንችላለን አሁን ክሬት ያደረግነው ፔጅ የሚለውን ስንመለከት እንግዲህ ተመልካቾቼ እንደምትመለከቱት በስተቀኝ በኩል የሰርች ኢንጂን አለ። እሱ ላይ በመግባት እንግዲህ ዩቲዩብ ታብ ብለን ሰርች እናረጋለን። ዩቲዩብ ታብ ብለን ሰርች እናረጋለን ማለት ነው። እንግዲህ ይሄ ነው ዩቲዩብ ታብ የሚባለው የፌስቡክ ፔጅ። ስለዚህ እንደምትመለከቱት ነው 849 ሺህ ላይክ ያለው ፔጅ ነው እንዳትሳሳቱ። ስለዚህ እሱን አንዴ በመንካት ወደ ፔጁ እንገባለን ማለት ነው። ስለዚህ እንደዚህ ያመጣልናል። ይሄ ነው እንግዲህ ፔጁ ተመልካቾቼ እንደምትመለከቱት። ስለዚህ እዚች ጋር በስተግራ በኩል ዩዝ አፕ እንብትላለች እሷን አንዴ እንነካለን ማለት ነው። ስለዚህ እንደዚህ አይነት ፔጅ ያመጣላችኋል ማለት ነው። እሷን ስነኩ እዚህ ጋር እንግዲህ እንደምትመለከቱት Facebook Pages የሚል በተን አለ። እንግዲህ በእኛ ስም የተከፈተ የFacebook page ነው እዚህ ጋር የሚያስመርጠን። ስለዚህ ቀደም የከፈትነውን የFacebook page እዚህ ጋር እናስገባለን። ስለዚህ ካስገባን በኋላ እዚህ ጋር እንግዲህ Add Page tab የሚል አለ። እሱን አንዴ በመንካት
አድ እናረጋዋለን ማለት ነው። ቀደም ይከፈትነውን የፌስቡክ ፔጅ ማለት ነው ተመልካቾች። ስለዚህ አድ እናረጋዋለን ማለት ነው። እንግዲህ አድ አርጎ ከጨረሰልኝ በኋላ እዚህ ጋር እንግዲህ ተመልካቾች ሞር የምትል ኦፕሽን አለች። እሷን አንዴ በመንካት ከስር YouTube የሚል አለ። እሱን አንዴ እንነካዋለን ማለት ነው። YouTube የሚለው ማለት ነው። ስለዚህ YouTube የሚለውን አንዴ ስንነካ እንግዲህ እንደዚህ አይነት ፔጅ ያመጣላችኋል ማለት ነው። ስለዚህ ውድ ተመልካቾቼ እዚህ ጋር ያሉት ነገሮች በጥንቃቄ መሙላት አለብን ማለት ነው። ስለዚህ ተመልካቾቼ እዚህ ጋር እንግዲህ የዩቲዩብ ቻናላችንን አይዲ ዩቲዩብ ፔጃችን ላይ በመግባት እንግዲህ እዚህ ጋር የምሞላ ይሆናል ማለት ነው። ስለዚህ ወደ ዩቲዩብ ቻናላችን እንሄዳለን ማለት ነው። የኛን የዩቲዩብ ቻናል ላይ በመግባት እቺኛዋ ከላይ ከሰርች ኢንጂኗ ላይ እንግዲህ እቺ ሰርች ኢንጂኗ ላይ ከላይ ቻናል ብሎ ስላሽ አለ። ከሱ ጀምሮ ያለውን እንግዲህ የቻናላችንን ስም ሰሌክት እናረጋለን ማለት ነው። ስለዚህ እሱን ኮፒ እናረጋዋለን ማለት ነው። ኮፒ እናረጋዋለን። ስለዚህ ኮፒ ካረግነው በኋላ ወደ ፌስቡክ ፔጃችን በመምጣት እዚች ጋር ፔስት እንለዋለን። ስለዚህ የቻናላችንን አይዲ እንደዚህ አድርገን መምላት እንችላለን ማለት ነው። እዚህ ጋር እንግዲህ ሂደር ኢሜጅ ፋይል አለ። እንግዲህ ሂደር ኢሜጅ ፋይል ከፈለጋችሁ እዚህ ጋር ብሮዝ እንትላለች እሷን በመንካት አፕሎድ ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ዝም ብላችሁ ማለፍ ትችላላችሁ። እንዲሁም ከሱ ስር ደግሞ ማጂክ ሊንክ የሚላለ ይሄ ማጂክ ሊንክ ፌስቡካችሁ የሚሰጣችሁ የራሳችሁ ፔጅ አይዲ ሊንክ ነው። ስለዚህ ይሄኛው ፌስቡክ ጀነሬት አድርጎ የራሳችሁ የሚሰጣችሁ የቻናላችሁ አይዲ ሊንክ ነው ማለት ነው። ይሄ ማጂክ ሊንክ ማለት ነው። እንዲሁም እዚህ ጋር እንደምትመለከቱት ኤክስትራ ኦፕሽን የሚላለ ቪዲዮአችሁን እንግዲህ እየታየ ቪዲዮአችሁ እየታየ ቀጣይ ቪዲዮአችሁ እንዲታይ እዚህ ጋር ኤክስትራ ኦፕሽን ላይ አውቶ ፕሌይ የምትለዋ ኦን ማድረግ አለባችሁ ማለት ነው። እንዲሁም ደግሞ ሎድ ሞር ቪዲዮ የሚላለ እሱም የቻናላችሁን ሙሉ ቪዲዮ እንዲያመጣላችሁ እሱን ኦን ማድረግ መቻል አለባችሁ ማለት ነው። ስለዚህ እዚህ ጋር ኦን ታረጉታላችሁ ማለት ነው። ስለዚህ እነዚህን ካረጋችሁ በኋላ እዚህ ጋር ሴቭ የሚል አለ እሱን በመንካት ትወጣላችሁ ማለት ነው። ስለዚህ ተመልካቾቼ እንደምትመለከቱት የዩቲዩብ ቻናሌን እንግዲህ ኮኔክት አርጎልኛል። እንግዲህ በአዲሱ ፔጅ ላይ እንግዲህ እንደምትመለከቱት እንደዚህ ኮኔክት በማድረግ እናንተ ሄዳችሁ ፌስቡክ ፔጃችሁ ላይ መፖስት ሳያስፈልጋችሁ እንደዚህ ፌስቡክ ፔጃችሁ ራሱ ከዩቲዩብ ጋር ኮኔክት በማድረግ ኢሚዲየትሊ ወደ ፌስቡክ ፔጃችሁ ፖስት እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይሄንን ይመስላል ተመልካቾቼ። ጥያቄም ሆነ አስተያየት ካላችሁ ከስር በኮሜንት ቦታ ላይ ጻፉልኝ። እንዲሁም ደግሞ ቪዲዮውን ከወደዳችሁት ላይክ በማድረግ ለቻናላችን ደግሞ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ ያልን ቸር ያቆየን።